ነገ ችግኝ አንድ ዝናብ ያዘንብንልናል ሁለተኛ ጥላ ስር መቀመጣችን አንድ ነገር ነው ማንም ሰው ጥላ ሆኖ ሰውን ያስታርቃል እና ዝግጁነን ለመትካል ይሄ እንደ ኦሮሚያ እንደ ኢትዮጵያ ነው የሚተከለው በዛ ላይ ራሱን አረንጓዴ አሻራ ለማስቀመጥ ትልቅ ትንሽ ሽማግሌ እርግሳይ ባል ሁሉም ሰው በዚህ ላይ ትልቅ ሚና ለመጫወት እንደ ከተማችን ትልቅ ዝግጅት እየተደረገ ነውና ሰውም ያለታ በተስፋ እየጠበቀ ነውና በዚህ ላይ ትልቅ ስራ እንደሚሰራ ይህንን ከተባለ በላይ ይተከላል ተብሎ ነው የሚታሰበው እንደ ክፍለ ከተማችን እንደሚታ ወረዳ ዝግጁ አለን ይሄንን ለመትከል ህዝብም ዝግጁ ነው ጠቃሚም ስለሆነ ስለሚያውቀው። በዝግጁ እየጠበቁን ነው ማለት ነው ስሙ እኛም እንግዲህ በራሳችን በኩል ከ12 እስከ 12 ነው መሰለኝ እና በዛ መርሃ ግብር ላይ ለመሳተፍ ዝግጁ ነን እና እንደ ወረዳችን እኛም የአረንጓዴ አሻራ ፕሮግራምን ለማካሄድ ከወዲሁ ቅድመ ዝግጅት አድርገናል ትውልድ ወደ ትውልድ ለመሸጋገር እኔ ነገ ወደ ላንጂ ወደ ታች አይደለም ገና ደግሞ ህጻን ልጆቻችን ልጆቻችን ወደ ትውልድ ወደ ትውልድ ለማስተላለፍ ልጆችን ይየ ባለቤትን ይየ የስምል ጣመት ልጅ አለኝ እሱን ይየ ና አሻራን እዛ ጋር አሳርፍ ና ችግኝ ትካል ይህ ችግኝ ይጠቅማል ነገ ደግሞ ችግኝ ልጅም ታስተምራለህ ከትውልድ ወደ ትውልድ ታስተላልፋለህ ብዬ ልጄንም መክሯዋለሁ ከልጄ ከቤተሰቦቼ አልፎ ጎሮቤትም የአካባቢ ሰውም ወጥቶ ችግኝ እንደምተግሉ ችግኝ ደግሞ ምን አይነት ጠቃሚ እንዳለው መክራችኋለ መተንፈስ የሚችለው እነዚህ አረንጓዴ አሻራዎች ሲኖሩ ነው ጥሩ አየር ማግኘት የምንችለው ይሄ ሲኖር ነው ይሄ ባሌለበት ጥሩ አየር መተንፈስ አይቻልም የተለያዩ ነገሮችን ማግኘት አይቻልም ይሄ ሁሉ የሚገኘው ከአረንጓዴ አሻራ ስለሆነ ማህበረሰባችንም ይሄን ብሎ ስለሚያምን በዚህ ላይ ትልቅ የራሱ የሆነ አስተዋጽኦ ለማድረግ ትልቅ እንትን ተናሰሽነት አለው ለዚህም ደግሞ ለዚህም ደግሞ ለትውልድ ለማተላለፍ ትልቅ የሆነ የራሱ የሆነ እንትን አለው ተሞክሮ አለው የሚል አሳብ እኛም በዛ ቋን በሌሊት ተነስተን ህዝቡ ለምን እንትኑም ስለማያውቀው ውጤቱም ስለማያውቀው ቶሎ ተክሎም ወደ ስራ የሚመለሰው እንዲመለስ ይሄ ነው የምለው ይሄ ለትውልድ ትውልድ ነው የሚተላለፈው ስለዚህ በዚህ ላይ የሚቀለድበት ነገር አይደለም ትልቅ አሻራ ነው ትልቅ ከሚኖሩት ነገሮች ከሌላ ነገር ይሄ ተቀማጭ ነገር ስለሆነ ይሄንን ነገር ማንኛችንም በቤታችን ያለው ማንም በቤት ውስጥ ሳይቀር ያንቀን ሁላችንም እዛ ቦታ የለን አረንጓዴ አሻራ እንድናስቀምጥ የሚል ሀሳብ ነው ያለኝ ሁሉም ይህንን አረንጓዴ አሻራ ፕሮግራም የመንግስትን ጥሪ ተቀብሎ በየአካባቢው በተዘጋጀለት ቦታ ላይ ሄዶ መትከል አለበት ብዬ አስባለሁ